ስራ ነቀይር ምንም ቀይረው ልብስን ቀይር ስራ ነው ዛሬ ስራ ምናምን የሚባል ነገር የለም በቃ እንዴ አለቀ ሁሌም ስራ ነው እንዴ ግባ ነቀይር አንድ ቺፕስ ጨርሰት እንዳልኮ ሰጥ እንግባ ነቀይር ግባ ያን ነቀይር ግባ ነቀይር እኔ ግን ሰከውቶልኝ አረ ፍቅር በግዘ እንግዲህ ቁጣ አይ ያምርብህ አለቃ ቆንጆ ነው በጣም ነው ያማረብህ ና እንዴ እሺ ግን ጌታ እንዴት አየው እጥጥቅ በጣም ነው የሚያምረው አመሰግናለሁ እኔ ቆንጆ እንኳን መጣው እንኳን መጣው እንኳን ሰረይ ትጪ ይጣልካ እንኳን መጣው ሁሉም የሚበላ ነው ወይስ ለፎቶ ነው ሁሉም ነው ሆድ ከቻለ ድረስ መብላት ይችላልክ እሺ ደስ ይላል በጣም አዎ ወይ በጣም ደስ ይላል አንዳንዴ እንዴት ነው በትዳር ውስጥ አብሶ ከተጋባ በኋላ ልጅ ከመጣ በኋላ ደግሞ ይቀዘቅዛል አይደል እንዴ መዋጋቶ መዝናናቱ ምናምን ይሆን እየቀነሰ ይመጣልና አንዳንዴ ወይ ሚስተም ይሁን ባለም ያስታወሰን ልጅ ከመጣን በኋላ እንደዚህ ወጥተን ደስ የሚል የፍቅር ጊዜ ማሳለፍ እንችላለን ለማለት ፈልጌ በጣም ደስ ይላል እኔ ቆንጆ ወደድከው ደስ ከየትኛው ላምጣልክ መጀመሪያ ትበላለህ አዎ ሳህኑ 3 ነው አንዱ ለካሜራ ማለት ነው ወይስ ለካፕ ነው ለኖራ ነው ባካፕ ነው እሺ እሺ እኔ ቆንጆ እሺ እኔ ጌታ ያው እንግዲህ አሁን ስለ ፍቅር አንዳንድ ጥያቄዎችን እዚህ ጋር ያወራ ነው እንበላው እሺ ብላና ከዛ ዮርቻ አንዳንድ ጨዋታዎች አጫውታለሁ ግን ምን ትላለህ ካሁን ባልኩ ጉዳይ አዎ አይ በቃ ተከለኛ ነገር እኮ ነው ያስፈልጋል ባልና ሚስቶች ትዳር ከመጣ በኋላ ሁሉም ኑሮን ለመቀየር ህይወትን ለማሸነፍ ሲሯሯጡ አንድ ላይ ማሳለፍ ያለባቸውን ጊዜ እየረሱት ይመጣሉና በጣም ትክክል ጥሩ ነገር ነው ያረክሽው በቀጣይ ደግሞ እንድዘጋጅበት ወይ ዱባይ ወይ ኬንያ ወይ ደግሞ ሞምባሳ አንድ ነው ለካ አዎ ይልከ እኔ በእንደዚህ አይነት እኔ እንድዘጋጅቻለሁ አንተ ደግሞ ወይ ዱባይ ወይ ይውላ ከገር ለመኮብለና እኔ ሲብል እኔ በዚህ ገላገላል እንደው ቀን ሙሉ ይሰራው እንደ ነው ቀላል አላለ አይ እንደው ራስ ስሜት ነበር የተሰማኝና አሁን ምግብላ ብላ ነው እሺ አይ ብላና ችግር የለውም አወራለሁ እሺ እኔ ቆንጆ አንደኛ ፐርፌክቶ እንግዲህ መሰከራለሁ እኔ ነኝ ማጎርስሽ ድጋሚ ያው አባቴ ከበላ ከጠጣ በኋላ መሳቅ መጫወት ያለ ነውና በመጀመሪያ ግን አንድ ጥያቄ ከካሜራ ማኑ ቀርቦልናል እሺ እሱን ጥያቄ እንስማና መልሳችንን ስሜሮ ልታችን ነው እሺ ከሰውነቱ አብዝተ የምትወደው ምን ነው ከባድ ጥያቄ ነው ይመስለኛል ሐሳቡ ኦኬ ማብራሪያ ተበቀብኝ ይኸውልሽ ጥያቄው ግን ገብቶሻል ሐሳቡ አንቺ አኔ መልሳለሁ አንተ መልሳለህ አአ ከዛ እሺ ትክክል ነው አይደለም ይለውን ግን እናገራለን እሺ ከሰውነት ክፍል እሱ የሚወደው ከሰውነት ክፍል የምትወደው ይሄን ወና ለበናገር ሁሉ ነገር ይለም ይርዳ ሁሉ ነገርሽ ነው አሎት ይቅርታ አርግ እሺ ታዲያ ሁሉ ነገርሽ ነው የምወደው ግን ያው አብልጦ ነው መሰለኝ ያለው አብልጦ የምወደው ነው የተባለው አብልጦ የምትወደው ከሰውነቴ ምን ይሄን ነው ምንሽ ነው እንጃ አላቀም ነው ለመናገር ግን ጸጉሪን አረ አረ ተይ ማርያም እሺ ተሳደ ሳቄ ነው ይባል ሳቄ አይኒ እሺ ሌላስ እግዴ ንግሪ ሁሉ ነው ማርለው አንድ ነው እስ ከሰውነት ክፍል ይሁን ተጣባት ይሁን ለመናገር ያን አላቀ አሁንት ምን ሊወዱ ይችላል ብለሽ ትገምቻለሽ ሳቄ
كسونت كفل بيونم كنت ساكن يا وترسي ما لسنا أو نيجي بتاع مودو فكتشون بتاع مودو على أنا قمت أشدين فيلش تسلين يعني تجيب أي ما يسونت كفل يبان على ده دين فيلها كفل إنه متعلم ده دين فيلي ده زهونا ما دسي كونم بلاقيهم فكتش تسلين يعني أستيك كان مكان يسمى سدستش أنت أوه كيس أو كان تا مودو من هنا كان يمتوجو كسونت كفلي بزوج زي بتأم متكني بات بتأم ما بستش متكني بات بزغرينه أنا أي تينك إس أوريدي مثلاً يعني كسونت كفلي بتأم مودو بتأم متوجو مك ما جين إيش إيش هاي كده تقولين بتأم مودو إيش جينا على لا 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 በጣም ተጅ ኦልሞስት እኮ ነው ማለት ይችላል ያ አብልጭ የሞተው ነገር እቺ ጉንጭ ጉንጭ በጣም ነው ወጣ ሁለታችንም ጉንጭ ላይ ነው እቺ አጥናታችሁ ጥርሴን እንዳለል ያው የኔ አይደለ የኔ አይደለ ስለዚህ ቀጣ እየተባለ ያለው አይናችሁን ጨፍኑ እየተባለ ነው አይናችሁን ጨፍነን በመልከት ነው መልሰው ኦኬ አ አናይ ማለት ነው አዎ አይ እንግዲህ ማን ምን እንደመለሰ ማይታ ይቻለም ነው እሺ እኔ ጨፍኛለሁ አልገልጥ እንተማመና አትገልጭ እንተማመን አልገልጥ እሺ እሺ ምንድነው የመጀመሪያው ጥያቄ ቁጥር 1 እሺ ገንዘብ አጥፊው ማን ነው بزي قدين نورا النقلت لكنه قلت ما انا يعني غنزوات في عدلو غنزوات في عدلو ياو سوا متطابط مكنيات سلي هلات نو انجي اطفي هوني ادلم كن بتام انديش نو نينجا يا اطفي ميبالو انداندي لا قالوا لنا نغير نغير لي شي هو نو نو كن انتم انداندي ياو تطابسوا هلات ارا ما مر بمت نينجا ني توقعنيو من البات نينجا لاني لاني المسلهني هنا لا لاق لاني المسلهنا قال ياو كبيتا كبيت وسط بزو وجه يالو اسو نو بزو وجه متاوطا انت نه نو اني كن ياو بزو وجه يلني يعني يال ما وطاو كالم كسو نو سنو ما سوطا انت مني ني تقومش ياو لك دني مالت نو ني ماشي قطاي انصفن ماشي وري يميودو ويم لفلافيو مان نو النقلت ارا انت كده انت انت ورا تدم اني متتشو اندزي قطبيه سلفلف انكم انت يالك بسماي نس اي ورا اني انجا بزمر لو اه تو فكر تو اس اس نو انت سلك كجمر كراس مش تاقوم عليك سلك بتاع مغرغر الله سلك ما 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 وراتني قالكوك انجاوني هو نسو انكم تقولوا ستاورال لي انت ايش انت انت سين نغر استي انت كياتوتش غا كان تداول سنسات الله اني من لفلف انا الناسو غار ياو يا سامنتو سبسب بارجيس لما نغراچو نو انا كانتا غار بسو نغروچو لفلفالو ما ورات بتاعو مو ودو راسو غلطتو غير يا مرتاچن بميليسيات ايش ايش اه وقلنا لفلافي وانت نش انا لي لفلافي لي لفلفالو ولا لا كاميرا فيت بزال اللهم كن ككاميرا جربه بطا اي لي هو انا غريب تشاي يغني هو انا غير عزاني هو انا غير رسيتي لمطا لا حسب قلنا قطا اكو ادلم قطا ادلم قطا ادلم يموت بطا منو يزبط بطا مو يزبطال نغرينا نغرينا نش تولو اكرافيو مان نو ግጥም አርገ ነው ማቆርቆ እንዴ ቶሎ ነው ታወቀ ቶሎ ነው ይከፋት ለምን እንደሆነ አላውቅም ቶሎ ነው ምደሰተው ለምን ውሃ ተደፋ በቃ ለምን ውሃ ተደፋ ነው አረለም እንጂ ይሄማ እንደውም ውሃ ተደፋ ምክንያት እኮ ነው ለምን ውሃ ቀጠነ ለምን ውሃ ቀጠነ ብላ ነው ምታቆርቆ ታዲያ ውሃ ላይ ቀጠነ እንዴ የምራይ እንደዚህ እንኳን አይደለም አይ እውነት እውነቱን ታውቀ አይ እንደዛ አይደለም ግን ቶሎ ነገሮች ላይ ማቆርፍ ላይ ከሷ አንጻር እኔ በጣም ቶሎ አቆርፋለሁ ግን ከሌላ ሰው አንጻር ግን እነ ተግስተኛ ነኝ ራስ ከሌላ ሰው አንጻር ምናምን እኔ ጎበዝ አይ ከኔ ጋር አሁን ባለን ግንኙነት ምናልባት ቶሎ ቶሎ የሚያስቆርፋት ብዙ ጊዜ ያታለው ፍቅሩ አይመስለኝም እና በጣም ያላት ፍቅር አብዝቶ እንዴት ነው
ነገሮች ቶሎ እንድታኮርፍ ያረጋታል ብዬ ነው ማስበው። አዎ እኔ ሞቶ ሰው ሊሆን እንጂ ማኮርፍ ማለደሶ ምንም አይመስለኝም። ምን ሆነ ምን ሆነ አትጨነቂ። አይመስለኝም። ባይወጨኝም ምንም ቢጠላኝም ምንም ቢለኝ ማለደሶ ከሆነ ወይ ማላቀው ሰው ከሆነ ምንም አይመስለኝም። እኔ ሞቶ ሰው ግን ትንሽ ነገር ያስኮርፈኝ። ይኩል እዚህ ከሆነ ልጅ በቃ ንስቲ ጥቅልል ወይና ሽጉጥ ብለሽ ሊኒና ፀሐይ ስትጠልቅ እንደዚህ ነው ነው እኔ ጌታ መሰክታለሁ። እሺ እንጨፈን እየበላ ፊልም አብዝቶ ተመልካች ማን ነው? ብችል በግሬውላ በጣም በቃ አብረን ማታ ማታ ፊልም ለማየት እንቀመጥና እኔ ገና መግቢያው ላይ ይሄ ስማቸውን ማና ማስተዋቂያ አለ የሚታየው እሱ ሲጀም ሳይጀም ገና እሱ በቃ አንድ ሁለት እንደሄደ የለውም ለጥ ያለው እሷ ግን ሳትጨርስ የጀመረችው ነገር አተኛም እና ግን ድሮ ነበር አሁን ግን ሰልፍ ያለ ፊልም ላይ በጣም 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 ሲበዛ ተመልካች ነሽ። አዎ እና አንድ ነገር አግዟታል ስለሆነ ፊልም ማየቱ አብሶን ጊዜኛ ፊልም ማየቷ ቋንቋ ላይ አብሶ መስማት ላይ በጣም ጎበዝ እንድትሆኝ አድርጎሻል። እና ያ ነገር ደግሞ ደስ የሚያሰኝ ምናልባት ጸግሮ ለምት ቤታችን ውስጥ ቢመጣ ካዳምጣልሽ ቢያማን በትንሹ አይ ፊልም በጣም ነበር ወደው ከመያዝናኝ ነገሮች ውስጥ አንዱ ፊልም ማየትም ነበር። በጣም ፊልም አይ ነበር አብሶ ድሮ ያላየሁት ፊልም የለም ኦልሞስት አመት ውስጥ ከመይወጡት ውስጥ እማላየው ፊልም የለም ነበር። አሁን ቀንሻለሁ። አሁን ያው ከልጅ ጋር ከባል ጋር ከስራ ጋር ሲሆን ትንሽ ቀንሻለሁ። ያው እንግዲህ ወደፊት ደግሞ እንቀጥል ይሆናል። አይ ደስላ ማመንሽ ራሱ ደስ አሰኝቶኛል። እንደምናለው እንዴ ለምን ነው ማለም ነው አብረኝ አንተ እንኳን እንደምቆ አብረኝ ስለማታይ እኮ ነው ማለት አሁን አው እንደ አብሮኝ የሚያይሰው በቃ ደስ ብሎ ምናምን መብራት አጥፍቼ ፕሌይስን አብረካንተን ዝግት የቴሬስት ያለሽ የቴሬ ነው እንጂ ታታ ያንተን ንቅፍ ሳይኔ ማብረሽ ተኝተኝ ይለኝ። እሺ በቀን ውስጥ ብዙ ጊዜ አፈቅርሃለሁ ወይም አፈቅርሻለሁ የሚለው ማን ነው? አንተም ትለኛለህ እኮ ግን እልሻለሁ አብዝቷር ለሚሉት ጥያቄ አብዝቶ ነው አብዝቶ ብቻ የሚል ነው እንጂ እልሻለሁ ኦልሞስት አንዳንዴ በየሰከንዱ ትለኛለች። እውነት ግርም እስኪኔን ድረስ ማለት ነው ለራሴ በጣም ነው ወድክ ምን ላርግልሽ ምን ላርግልሽ ምን ማለትሽ ጆሮ ይላዘልሽ ከሰው አልረሳሰብ ምናምን መጣና አፈቅራለሁ ብዬ ልሄድ እችላለሁ። በጣም ነው ደስ የሚለኝ እኔ ፍቅሬን መግለጽ በቃ የሚሰማኝ ስሜት ለሱ መናገር በጣም ነው ደስ የሚለኝ። በምንም ምንም ማንም ይኑር ምንም ይሁን ምንም አይ በቃ የትም ይሁን የትም ከመናገር ወደ አላለም። ኧረ ደገመች ደከመች ካሜራ ላይ ነው ብዬ ነው እስካሁን ዝም ያልኩት። እኔ እናት እኔ በጣም ነው የማፈቅርሽ በጣም ነው የምወድሽ። እሺ ልክ ነው ይወዳልሽ። እሺ እኔ ቆንጆ ብዙ ጊዜ የልጃችሁን ዳይፐር የሚቀይረው ማን ነው? ዳይፐር አይ እንዴት ነው በጣም ነው የምትተጋገዘው በዚህ ጉዳይ በጣም እንደተጋገዘልን። አሁን ለምሳሌ ማታ ላይ ስገባ እራት ለማቅረብ ምናም ኩሽና ስትገባ ምናልባት እኔ ልጁ መቀየር ካለበት እቀይራለሁ እና በሚያስፈልግ ሰዓት ላይ ግን አብዛኛውን ጊዜ እኔ ስለሆንኩ አብሬ ያለሁት ብዙ ጊዜ መቀየር እኔ ነኝ። እሱ ከስራ ሲገባ ካልሆነ ቀኑ ሙሉ ቤት አይደለም። አዎ እኔ አሁን ዳይፐር መቀየር በጣም ነበር የሚያስጠላኝ። የልጄ ሲሆን ግን ኦ ማይ ጋድ ዋው እያልኩ ሙላ መቀየርለት አረ ካካናለ መባል ብል እያልኩ ልቀየር ዋው እያልኩ በደስታ ነው መቀየርለት። እና ያው የልጅ ሲሆን የራስ ሲሆን ብዙ ነገር ማትወዱት ነገር ቢሆንም ትቀበሉታላችሁ ትወዱታላችሁ። እና ሲወዱ ከነ ምናምኑ ነውና ከነ ምናምኑ ነው የምንወደው። ማን ነው ኮልታፋ? ወይ ትቻለህ ማ አልገል መጨፈን ያስፈልገኝ ትቻለህ እንዴት ነው እስቲ ደበይ ከደስ ከዲ ነው ማኑ ዳቤ እስቲ አስቢበት ካወራው ማለት ነው ቀስ ብዬ ተረጋግቼ ካወራው በስተክ ነው ማሮ ስንቀሸቀሽ አቤታችሁ ቆልጣፋ አለ ሌላ አው ሃይሚ ሃይሚ በጣም ታብታባላት እሷ አሁን ምን ነው ኬብል ምናምን ከፈለገች ቴብሉን ስጥ ይደም ኬብል ነው ቴብል እንትላ እሺ ሌላ ቼክ አርጊው ለማለት ቼክ አርጊው መሳ በጣም አንደኛ የቤታችን ተብታባራት ምንም ነው ማትችለው ማለት ነው። እንደዚህ ሳትገባቡ ቀርታችሁ አጣቁ
بني بريز بحالو اذا شيك قال جيسك استلي منو نو شيك مارغو شيك مي يلا بلاط الله اوكي هيجي كازي انا صاب بتاع تبتا بالج انا يقتلالو ني كان بتام سلم فطن نو كل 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 بيي سلم ما ورا نو اوكي انجي تبتا بارلو ميالش نو ادر استي تطابا قالوش تفتنا تفتنا نو استي يا كنت بس بيورا له اكو بيستي كدا اسكا ما قرشو درس بيك د ماشي دو ماشي دي دا دي تشنكا قالو د طبق يا رجج دو دو تلامدو اديس النا قال تلامدو ماشي اي اي كاسبكوبت انساسات ثلاثهبت منامن زنبيي ساورا غن ساساتال በጣም ጥሩ ደስ ይላል በጣም ለነገሮች ሁሌ መፍቴ የሚሰጠው ማን ነው ለነገሮች መፍቴ የሚያዘጋጀው ወይም የሚፈጥረው ማን ነው ገለጥኩ እሺ ልጨፈር እሺ እሺ ማን ነው ማን ነው ኦኬ መግለጥ አለብኝ ለካ እሺ ማን ነልሽ እኔ ሁለታችን ነው አንቺ ልጅ ምን እንደሆነ ለኔ የሆነው ነገር ቀነሰሽ ለራስሽም ታረጋለሽ አይ በነግግር የምናምር ሁለታችንም በነግግር እናምናለን አዎ ለነገሮች ግን መፍቴ የሚፈልግ ብዙ ጊዜ እሱ ነው ግን እኔ መፈልጋለሁ ፍቅር ግን እሱ ይፈጥናል ያው ተነጋግረን ችግሮችን መፍታት ላይ በጣም እናምናለን በጣም ደስ የሚለው ነገር ከዛ ግን ያው እሷ ሚራሷን ሐሳብ ትሰጣለች እኔም ሚራሴን ሐሳብ ሰጣለሁ ያሸነፈው ሐሳብ ይበላ ሐሳብ አዎ ግን እሱ በጣም ይፈጥናል ቶሎ ቶሎ ሐሳቦችን ያመጣል እኔ ትንሽ ቀስብዬ ተረጋግቼ ምናምን ነው ማሰበው አሁን ለምሳሌ ገና ባባ እንደተረገዘ በአንድ ወር ምናምን የሆነ ሐሳብ መጣና ተነጋገር ከዛ እኔ ወዲያው ሐሳቡን በቃ ለሲ ወለድ ይሆን የሚፈጠ የሆነ ነገር ነበርና ወዲያው ሐሳቡን አስቤው መልስ አግኝቼለታለሁ እሷ ግን 9 ወር አስባበት ልክ ባባ እንደተወለደ በአንደኛው ወር ነው መልስ የሰጠችኝ ገብቶሻል አላ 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 ወራ እኔ ነው በቃ ችግሩ አትረዳም የምር ገብቶኛል ምን ያስኩብር እኮ ይሄን ዳልክን አልዘገይም እሺ ፍቅር የምር ይሄን አልዘገይም ወራ አዎ አይ ቀልይ ነው ለጨዋታ ይሄን ነው እሺ አባቴ ዛሬ ደግሞ አምሮብሻል አመሰግናለሁ ውበት ደፍቶብሻል አንተ ራስህ ግን አባቴ ታምር እኔማ ከሥራ ቦታ መተሽኝ ሻወር ለሰርኩ ምን አላሰርኩ በጣም አምረው በጣም ቆንጆ እናቴ እሺ እናት ደሞ ልብስ አመራር ይምናም ደሞ በጣም አሳምሮሃል ቴንክ ዩ ማን ልብስ አዋቂ በሉ ጂጂ ዘናጭ ልብስ አዋቂ በል አላባበስ እንደያክሰው በሉ ጂጂ ለኔ የሚሆን ማለት ነው እኔ ኬርለስ ነው እንኳን እንጂ ፋሽን አይ ኬርለስ ነኝ ካንተ ሻላለው አዎ ትሻለሽ ካንተ ሻላለው እንጂ በጣም ኬርለስ ነኝ አዎ እንዴት አያ አባትዬ ተበቸ ከወጣትከው በስማ አም በጣም ደስ የሚለው ይሄ ደሞ አሁን ቢሽዳር ምናም ነገር ቢያን ደሞ ይበልጥ ያምራልና ከዚህ በኋላ ያው እንዳስበበት ትልቅ የቤት ስራ ነው የሰጠሽ በጣም እኔ በዚህ አልፈዋለሁ ጣጣ አንተ ነው አምኛለሁ ተቀብያለሁ በቃ ዋናው በደሰት ነው ዋናው ጭንቅላትን ማደስ ነው ትልቅ ነገርም ያስፈልግም ጭንቅላትን ለማደስ እንደዚህ በትንሹ ማድረግ ይቻላል ለማለት ብሎ አመሰግናለሁ እሺ ብለይ ስለመጣክ ስለተጽናናልኝ እዚህ ስለሳክ ስለተጫወትክም ደስ ብሎኛል በጣም ነው ወደ በጣም ነው ማፈቅርከ እኔ ወድባል እኔም በጣም ወድሻለሁ አከብርሻለሁ ፍቅርሻለሁ ጨርስክ እሺ ተመልካቾቻችን በጣም እናመሰግናለን አብራችሁ ስለነበራችሁ እንግዲህ ከዚህ በኋላም ደግሞ ጥሩ ጥሩ እንደዚህ የፍቅር ጨዋታችን ምናብ ይዘላችሁ እንበጣለን ሰላም ሁኑልን ቻው